تنكراتة راسو تسك أي تدبد بتك أتك تنجي أصدد قدل إنما أنن من أرق صعفت فريساوي أنجن أصددوت دبد دبوت كتك كتوت لتلات الله أصلفو ستوت سكالوت كما غار تبابرو كغجو ككسار سراويت غار تبابرو የገዥዎች ጉዳይ ፈጻሚዎች ፖሊስ ያረማጆች ዛሬም ይሄንኑ ነው የሚያደርጉት ስውር ተከፋዮችም ናቸው የተወገዙ ናቸው መሰረታውያን የተዋህዶ የእምነት መሰረት ያፈረሱ ስርዓቱን ያፋለሱ ናቸው ኑፋቄን ክህደትን ያርዮስን ንስጥሮስን ደቀመዛሙርት ናቸው ስለዚህ ሊባርኩ ሊፈቱ ሊያስሩ አይችሉም ስልጣናቸው የእግዚአብሔር መንፈስ ቅዱስ ምሬት ምክር ተክሳስ ከሲኖዶሱ አውጥቶ የነቀሉና ያፈረሱ የካቶሊን ህግ የካቶሊኮችን ህግ የተከሉ ጊዜ ያኔ አብቅቷል ሁለመናቸው ከጃቸው ወጥቷል ስልጣን አልባ ናቸው ክርስቶስን ክደዋልና ለነዚህ ሰዎች አስራት ትሩፋት የምታደርጉ መመናን የእግዚአብሔርን ህግ ፈቃድ ተዛዝና ስርዓት ለሚያጠፉ ካድሪዎች ሰላዮች ያለም አቀፍ የዲያብሎስ ምሩቅና አገልጋዮች ማጠናከሪያ ፈቅዳችሁ ያደረጋችሁ ስለሆነ ከእግዚአብሔር ቁጣን ቁጣትን መቅሰፍትን ታገኛላችሁ ሐላፊነቱንም በግድ ተወስዳላችሁ እንጂ የምትመኙትን በረከት አታገኙትም የለም ከንስጥሮስ ካና አሪዮስ ከነቀያፋ ከዘመኑ ጻፍት ፈሪሳውያን ጋር አብራችሁ የምትነግዱ ምመናን አብራችሁ ፍርዱን ታገኛላችሁ ከውስጣችሁ እግዚአብሔር ቅኖችን የውሃዎችን እውነትን ተዋህዶን ያነገሱትን በንስሐ በመጸጸት የተመለሱትን ምክሩን የሰሙትን እኛ ስንጮ ስንለፈልፍ እኛን ለመቃወምና ለማጥፋት ከመትተባበሩ ይልቅ እውነት በእነዚህ ሰዎች ዘንድ አለች ወይ ብላችሁ እግዚአብሔርን ጠይቃችሁ በጾም በጸሎት ተረርታችሁ እውነትን ጨብጣችሁ መሄድ ትችሉ ነበር እግዚአብሔር ቅኖችን የውሃዎችን እውነትን ተዋህዶን ያነገሱትን በባዕድ እምነት ያልተወሰዱት ያድናል ይጠብቃል ዛሬ በዚህ አጋጣሚ በየጉባኤ ተብዮች እየተሰበሰባችሁ በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ የምታላግጡ ሁላ ዋጋ ትከፍላላችሁ ራሳችሁ የጨለመው አባልና ኗሪ ናችሁ እኛን ትጠፋላችሁ ትሉናላችሁ የምትገርሙ ጉዶች ናችሁ ለሞኑ በእኛ ጉዳይ መናፍቁ ገዡ መንግስት ካቶሊኩ እስላሙ ዘረኛው አባይ ጠንቋዩ ዋቄ ፈታው ተብታቢው መምህር ነይ ባዩ ጳጳሱ ሁሉም ባንድነት ያለ ልዩነት ተሰልፈው ስታዩ ለምን ብላችሁ አትጠይቁ ሁሉም አንድ ሆነው በእምነት የተለያየነን የሚሉ ሁሉ ነገር ግን በኢትዮጵያ ዓለም ብርሃን ላይ አንድ የሚያደርጋቸው ምንድነው ብላችሁ እውነተኛ ምእመን ተዋህዶና በስላሴና በድንግል የምትታመኑ ለምን እውነትን ጠይቃችሁ አትረዱ? ሰውናችሁ ሊና አላችሁ የሚመዝን ሊና እግዚአብሔር ሰጥቷችኋል። እግዚአብሔር ክፉና በጎን የሚለይ አይምሮ አላብሷችኋል። በቀጣፊዎች ከመትነዱ ከፈጣሪ እውነትን ጠይቃችሁ የረቀቀውን የዘመኑን የዲያብሎስ የጥፋት መልክተኞችን ትታችሁ ከፈጣሪያችሁ ከድንግልናታችሁ አትጠብቁም አትጠይቁም አትረዱም ከነዚሁ ጳጳሳት ንግግር ስንነሳ እኛ ደካሞች ነን በቸርነቱ በጸጋው ነው የምናገለግለው ስለዚህ መባረክ መፍታት ማሰር ማቁረብ እንችላለን ባይናችሁ ይህ በውቀት የሚመኩ ጳጳስ
مسلو چاچون هلو سلم يو اکلو اقواما چون ماستاسا سبا چون مهنو انيا بمقبارا چون مزننو بتفات يميهدو مهنا چون اتناك گرنو كتلكو اللي منلو على ماسر الجاد اللي منافقنا چون منلو على ماسر الجاد اللي اندس احفت فريساويان بوقتي متمكونا چوالو مقبارا چون منتا چون اكيدا چون استساسبا چون زارين بني باباس يتمسكرون يسمانون بوقت لا يتمسرته امنت يميلوتني كاتوليكوچن اكيهد ياناغسو سلوهونو نو كوتلكاچوال زابيرنم كداچوال سله هگو قتاچو سله تبيتاچو كريستوسن سيساقلو قر يالالاچو ناچو زاريم يمنايو غبراچوون نو بقميساچو يتكللو امصنو فلسفنا نو اوقات نو عام